በአማራ ክልል ደቡብ ጎንደር ዞን ጉና በጌምድር ወረዳ ጤና ጣቢያዎች ህዋት ወደ አካባቢው በመጣበት ወቅት በከፍተኛ ደረጃ በመጎዳታቸውና በመዘረፋቸው ህሙማን ህክምና ማግኘት እንዳልቻሉ ተናግረዋል። የወረዳው የጤና ጽህፈት ቤት ኃላፊ አቶ ግርማ ደምሌ በስልክ ለዶች ቤሌ እንደገለጹት የየጤና ጣቢያው መድኃኒቶች ተዘርፈዋል፣ ሆን ተብለው እንዲበላሹ ተደርጓል። መዘንጋ የጤና ጣቢያ ላይ የመድኃኒት ማደያ ክፍሉ ላይና ከመድኃኒት መጋዘን ውስጥ ቶታል ያሉት መድኃኒቶች በሙሉ ተበላሽተዋል። ተጭነው የሄዷል። በዛን ሰዓት ደግሞ የተበታተኑና ማሸጊያቸው የተበተነ የባከኑም ጭምር አሉ። ተጭነው የሄዱትም መድኃኒትምና የህክምና መሳሪያዎችም ጭምር ነበሩ። በግምት ከ1 ሚሊዮን ብር በላይ የሚሆኑ እንደዛ መድኃኒቶች ነው የባከኑ። እንደ አቶ ግርማ ከመድኃኒት ዝርፊያና ብልሽቱ በተጨማሪ በሚሊዮን ብር የሚቆጠር ዋጋ ያላቸው የጤና ጣቢያዎች መሳሪያዎች በተመሳሳይ እንዳይሰሩ ተደርገዋል፣ ሌሎች ደግሞ ተወስደዋል ብለዋል። የህክምና መሳሪያዎችም ጭምር 5 ሚሊዮን ብር በላይ የሚጨርሱ ማይክሮስኮፕ፣ ደም ግፊት መለኪያ፣ የልብ መለኪያዎች፣ የቢፒ አፓራተስ የምንላቸው ብዙ ጥቃቅን የሆኑ የህክምና መሳሪያዎች ጭምርም አሉና እነሱ በሙሉ ነው የሄዱ። ከዚያ ውጭ በአስተዳደር ክፍል የዚህ ፕሪንተር፣ ኮምፒውተር፣ ላብራቶሪ ክፍል ያሉ ማይክሮስኮፖች፣ የተኝቶ ማቆያ የሚሆኑ የእናቶች የአዋቂዎች ህክምና ፍራሽ፣ ብርድ ልብስ፣ የ12 ክፍል በሮች፣ መስኮትና መስቴት በሙሉ የረገፈና ከጥቅም ውጭ ነው የሆኑ ወደ 4 ፍሪጅ የሚሆኑ ጉዳት የደረሰባቸውና ከጥቅም ውጭ የሆኑ። በዚሁ ዞን የነፋስ መውጫ ሆስፒታልም በደረሰበት ውድመት ከነሐሴ 6 2013 ዓ.ም ጀምሮ ስራ መጀመር እንዳልቻለ የሆስፒታሉ ስራ አስኪያጅ አቶ ብርሃን ሙሉ ገልጸዋል። እቃ ከህንፃ ውጭ የተጠረፈ የለም። ግማሾቹ ተሰባብረዋል። የተወሰኑት ደግሞ ተጭነው ተወስደዋል። ኮምፒውተርና ማሽኖች፣ መስታወቶች ተሰባብረዋል። ሸልፎች ምናምን መረጃ ያላቸው ሀርድ ዲስኮችን ጨምሮ ወስደዋል። መረጃዎችና ላብራቶሪውም እንዳለ ነው የወደመው። ምንም የተረፈ ነገር የለውም። ከዩኒቨርሲቲዎቹ ጋር ኮሚኒኬት አድርገን ተነጋግረን እቃ እየገባ ነው ያለው። የተወሰነ እቃ ለማስጀመሪያ የሚሆን ዛሬም እንግዲህ አሁንም የተረካከብን ነው ያለ ነው። አንድ የነፋስ መውጫ ከተማ ኗሪ በሆስፒታሉ መድኃኒት ባለመኖሩ ሌላ ቦታ እንዳስመጡ አመልክተዋል። መሳሪያ መድኃኒት የለም። ምን አለ አሁን እኮ ምንም ነገር የለም እኮ አሁን የግፊትና የስኳር ደብረ ብርሃን ያስመጣው የሌለው ነው። የጉና በጌምድር ወረዳ ዋና አስተዳዳሪ አቶ ቢምረው መውደድ በበኩላቸው ህወሓት በወረዳው በቆየባቸው ቀናት ከፍተኛ ዝርፊያና ውድመት አካሂዷል ብለዋል። ተቋማት አገልግሎት ለመስጠት የሚችሉበት ቁመና ላይ አይደሉም ያሉ በተለይ ቴክኒክና ሙያ ኮሌጁ አሁን በተወሰነ አግባብ ተበታትኖ የተወሰነ ሀብት ለማሰባሰብ እየተሞከረ ነው፣ ግን ሙሉ ወድሟል። በተለይ 2 ጤና ጣቢያዎች የክምር ድንጋይ ጤና ጣቢያና የምጃይ ጤና ጣቢያ ደግሞ ሙሉ መድኃኒት የለም። በጣም በሚገርም ሁኔታ ደግሞ እናቶች እንኳን ጤና ተቋም ላይ መጥተው በተወሰነ ደቂቃ አርፈው እንኳን መውለድ እንዳይችሉ የወሊድ አልጋችን ሙሉ በሙሉ ነው ያወደሙት፣ የሰበሩት። መድኃኒቱ ተጭኗል። ሙሉ ንብረት ወጥቷልኝ። በገጠርና በከተማ ያሉ የህብረት ስራ ማህበራትን ዘርፏል። ባንኮችንና አነስተኛ የብድርና ቁጠባ ተቋማትን ሰነዶች አበላሽቷል። የቢሮ ኮምፒውተሮችንና ተሽከርካሪዎችንም ዘርፏል ነው ያሉት። በአጠቃላይ ተቋማት አገልግሎት ከሚሰጡበት ደረጃ ላይ እንዳልሆኑ አስረድተዋል። ተቋማቱን ስራ ለማስጀመር እየተሰራ ቢሆንም በተለይ የኤሌክትሪክ ብልሽቱ ከባድ በመሆኑ ስራውን አድካሚ እንደሚያደርገው ተናግረዋል። ከመብራት ጋር ተያይዞ ያው እንግዲህ ከፍተኛ ርብርብ እየተደረገ ነው ያለ። ጉዳቱ ከፍተኛ በመሆኑ መንግስት ከተቋሙ ጋር በጋራ ከህብረተሰቡ ጋር በጋራ ሆኖ እንቅስቃሴዎች አሉ፣ ግን ችግሩ እየተፈታ አይደለም። ዋናውን ነው ሙሉ በሙሉ የተጎዳ ከተ ወደ መቀሌ የሚያልፈው ዋናው መስመር የለም። እሱ ሙሉ በሙሉ ስለወደመ እንደ ባጭር ሰዓት ይስተካከላል የሚል ነገር የለም። በተቋም እና እንደ መንግስት በቅንጅት እየተሰራ ያለበት ሁኔታ ነው ያለ። በጤና ተቋማት ላይ የደረሰው ጉዳት በተለይ ለወላጅ እናቶች ፈተና መሆኑን አስተያየት ሰጪዎቹ ጠቁመዋል። ያለ ባለሙያ እገዛ ራሳቸውን ለአደጋ አጋልጠው በቤት ውስጥ እንዲወልዱ እየተገደዱ መሆኑንም ህወሓት ወደ አማራ ክልል ዘልቆ በመግባት በአማራ ክልል አንዳንድ አካባቢዎች ጥቃት አድርሷል። በመከላከያ በአማራ ልዩ ኃይልና በሚሊሻና በፋኖ ከደቡብ ጎንደር ዞን መውጣቱን የዞኑ የፖለቲካ ዘርፍ ኃላፊ አቶ ጥላሁን ደጀኔ ተናግረዋል። እንደ አቶ ጥላሁን ቡድኑ በደቡብ ጎንደር ዞን በቆየባቸው ጥቂት ቀናት በርካታ ጥፋቶች መፈጸሙን አስረድተዋል። አጠቃላይ የሆስፒታል እቃ፣ የጤና ጣቢያ እቃ፣ የቴሌ እቃ፣ የመብራት ኃይል እቃ፣ ስፔር ፓርት በሙሉ ይዘርፋል። ያላወደሙት ንብረት የለም። አጠቃላይ የሆቴል ቤቶች፣ ትላልቅ ህንፃዎችን ጭምር በከባድ መሳሪያ የማውደም አጠቃላይ የነፋስ መውጫ ከተማን የሆስፒታል እቃዎች በሙሉ መዝረፍ፣ የጤና ጣቢያ እቃዎችን በሙሉ የመዝረፍ፣ የባንኮችን የመዝረፍ፣ የግለሰብ ቤቶችን ገብቶ ቡቲኮችን የመዝረፍ። ህወሓት ለቀናት ከቆየባቸው ከተሞች መካከል የነፋስ መውጫ ከተማ ኗሪ አቶ አድማስ ጌታሁን ወራሪ ያሉት ቡድን ንብረታቸውን ዘርፎ መሄዱን አመልክተዋል።
የከተማዋ መሰረተ ልማትም ወድሟል ነው ያሉት። በድምጻችን አሶላችን ያለው ንብረታችን ሁሉ እንዳለ የተበላሸባሽ ባብልን ያገኛል ያለው። ወደ ነበረ እንዳለ ሄዷል። መብራት የለም። መብራት ከመንገድ ታወሩ ትልቅ ወደ መንገድ የሄደው ታወሩ ተበጥሷል። መብራት አይሰራም። ውሃ አይሰራም። ሆስፒታል እንዳለ በቃ ሙቷል። እንዳለ እስከ ንብረቱ እስከ ውስጥ ንብረቱ እስከ ህንጻው ምንም የለበት። አዲስ ከተማ ማለት ነው። አዲስ ከተማ ማለት ነው። እንግዲህ ወደ ፊት የሚመሰረተው እዚህ ነው። ከክምር ድንጋይ ከተማ ለዶቼ ቬለ አስተያየታቸውን የሰጡን የደቡብ ጎንደር ዞን ብልጽግና ወጣቶች ልግ ጽፈት ቤት ኃላፊና የጉና ወረዳ አስተባባሪ አቶ በለጠ ጥጋቤ ህዋት በከተማዋ ያልፈጸመው የዘርፊያ አይነት የለም ነው ያሉት። እኛ ቆየንበት ክምር ድንጋይ አካባቢ ነው። ህዋት በዛች ሆነ በቆየችበት አጭር ጊዜም ቢሆን ይሄ ነው የማትለው በማህበራዊ በኢኮኖሚያዊ ቀውስ አድርሰዋል። ይሄ ማለት ምንድን ነው? ከተማው ላይ ያለ ቤት አንድም ያልፈጸመ ያልዘረፈ ቤት የለም። ተራ ዝርፊያ ነው ብለህ ስታየው እንትን ሳይሆን ተራ ዝርፊያ፣ የቀረ ነገር የለም። ዝርፊያ ተራ ዝርፊያ ነው። አከናውነው ሲሄዱ ከዝርፊያው በተጨማሪ ከፍተኛ ውድመት ማድረሱንም አቶ ጥጋቢ አብራርተዋል። በመንግስት ተቋማትም ላይ አስተካላይ የመንግስት ተቋማትን መጠቀም የምግል የሆኑ ማቴሪያሎችን የመስበር ሰነዶችን የመቅደድ የማቃጠል መንግስት ተሽከርካሪዎችንም አንስቶ የመውሰድ አልተር ያሉትንም ሰባብሮ የመሄድ የግለሰብ ቤቶችንም ይህን የግለሰብ ቤቶችንም የለዩ የማቃጠል ሰፊ የማውደም ስራ ነው። በአፍ ላይ ሰፊ ስራ ነው ሰርቶ ሲሄዱ አሁን እንደገና ማህበረሰቡም ራሱን እንደ ሪከቨር ለማድረግ ውይይት አድርጎ እኛም አጋጣሚ አሁን ይዘው ነው ያለን እንደገና መልሶ እንትን የማለት ስራ እየተሰራ ነው እንጂ ያጠፉት ጥፋት በጣም እንትን ነው። የደብረ ታቦር ከተማ ነዋሪ በበኩላቸው ህዋት ወደ ከተማው በተጠጋበት ወቅት ከአንድ ቤተሰብ አምስት ሰው ሞቶ ከዛ በተረፈ ሁለት ጎረቤት በተመሳሳይ እንደዚሁ አልቀዋል። ዘግናኝና አስፈሪ ነው ነገሩ የነበረው። ከጎረቤት ያሉ ቤቶችም ያው ከጥቅም ውስጥ ሆነዋል። ሁለት ቤቶች ሁሉም እንጂ ቤቱ ግን የተጎዳበት ሁኔታ የሌለው። በክምር ድንጋይና በነፋስ መውጫ ከተሞች የስልክ አገልግሎት የጀመረ ቢሆንም ውሃና መብራት የመሳሰሉት አገልግሎታቸው ያልተጀመረ በመሆኑ ህብረተሰቡ መቸገሩን አስተያየት ሰጪዎቹ ተናግረዋል። በክምር ድንጋይ የመንግስት ሰራተኛው ወደ መደበኛ ስራው መመለሱንና የከተማዋ የዕለት ከዕለት እንቅስቃሴም እየተመለሰ እንደሆነ ተመልክቷል። የተጎዱ መሰረተ ልማቶች እንዲጠገኑ ተግቶ እየሰራ እንደሆነም የደቡብ ጎንደር ዞን አስተዳደር አስታውቋል። ሰሜን ኢትዮጵያን እያበጸ የሚገኘው ጦርነት ከሰዎች ሞትና ቁስለት ከሰብአዊ መብቶች ጥሰቶችም አልፎ እንስሳት ሳይቀር በጦር መሳሪያ የሚገደሉበት ዝርፊያና የንብረት ማጋዝም ያልተለየ ሆኗል። የጤናና የትምህርት እንዲሁም የመንግስት ተቋማት ውድመትና ዝርፊያም በተለይ በአማራ ክልል ውስጥ በትግራይ ተዋጊዎች የተፈጸመ ሆኖ ታይቷል። የትምህርት ሚኒስቴር ትናንት እንዳለው በትግራይ አፋርና አማራ ክልሎች 7000 ያህል ትምህርት ቤቶች በከፊል አሊያም ሙሉ በሙሉ ወድመዋል። በሚሊዮን የሚገመቱ ተማሪዎችም ከትምህርታቸው ተስተጓጉለዋል። በአዲስ አበባ ዩኒቨርሲቲ የትምህርት ኮሌጅ የሳይንስ ትምህርት ተባባሪ ፕሮፌሰር የሆኑት ዶክተር ሰለሞን በላይ አሁን የተስተዋሉት የትምህርት ተቋማት ውድመት የትምህርት ስርዓቱ ውጤቶች ናቸው ይላሉ። አሁን እዚህ ያደረሰን የትምህርት መጥፋት ነው። የደህና ትምህርት የኢትዮጵያን ባህላዊና መንፈሳዊ ሀብቶች ላይ የተገነቡ አይደለም። ትምህርት በዛ መልክ አልተሰራም። ስለዚህ አሁን የዛ ውጤት ነው። እንግዲህ ትምህርት ቤት የሚያፈርስ ትውልድ ማን ያፈርስ? ትልቁ የተማረው ሰው ነው አይደለም? ስለዚህ ሪሊ ፋንዳሜንታሊ ትምህርት ስርዓቱ ሮንግ ነው ማለት ነው። ለዚህ ያበቃንም እሱ ነው ብዬ የምከራከረው። ከምክክር ይልቅ ወደ ጦር መማዘን፣ ከንግግር ከውይይት ከመደራደር ይልቅ ሀብትን ከመገንባት ይልቅ ምንድን ነው ሀብትን ወደ ማጥፋት እና እንትን ያደረገን ስናይ አሁን በሁሉም አቅጣጫ ያሉት የአመራር ሰዎች ያለፉበት የትምህርት ስርዓት ይህንን ባህልና እሴት አላስታጠቃቸው ማለት ነው። የመነጋገርን፣ የመደራደርን፣ ከጦርነት ይልቅ ሰላም የመምረጥን፣ ከማፍረስ ይልቅ መገንባትን አላስተማረም ስራ ከትምህርቱ ማለት ነው። ስለዚህ በመጀመሪያ ደረጃ ተጠያቂው ራሱ የትምህርት ስርዓቱን አድርገን እንዴት እዚህ ጋር ደረስን የሚለውን ከዚህ ትምህርት በመውሰድ የትምህርት ቤቱንና ራሱ ተቋሙን ብቻ ሳይሆን ውስጥ ያለውን አሰራር የምናሻሽልበት አጋጣሚ እንዲሆን ነው እንግዲህ ጥሪ የምናቀርበው። ዶክተር ሰለሞን በላይ የትምህርት ተቋማቱ መውደም ወደ ጨለማ ለመጓዝ መፍቀድ አድርገውም ያዩታል። ጦርነትን እንደ ምርጫ አድርገን መውሰድ የለብን። ምክንያቱም ኦልሬዲ በእንቅርት ላይ ጆሮ ደግፍ ማለት እኮ ነው። ኦልሬዲ የትምህርት ስርዓታችን ጭልጭል እያለ ባለችን ትንሽ በጀት እንደምንም አድርገን ትምህርት ቤት ዩኒቨርሲቲ አቋቁመን ትውልዱን ለመለወጥ ሙከራ የተደረገ እያለ ያ ነገር ደግሞ በጦርነት ሲወድም በአለመረጋጋት ተማሪዎች ትምህርት ሲያቋርጡ እንደዚህ ስታይ በጣም ነው የሚያሳዝ ነው። ከጦርነት ጨለማ ነው እንደገና ወደ ሌላ ትምህርት ጦርነት ደግሞ ትምህርቱን ሲያፈርስ ራሱ
ከጨለማ ወደ ጨለማ መሄድ ማለት ነው። ከብርሃን ወደ ብርሃን መሄድ ሲገባ ይህ ትልቅ ጥፋት ነው። በተቻለ መጠን ልክ እንደ በጦርነት ጊዜ ሲቪሊያንን መንካት ክልክል ነው እንደሚባለው በጦርነት ጊዜ ሲቪሊያን ተቋማት፣ ምክንያቱም ነገ የሁሉም ሰዎች ናቸው። ነገ የአሸናፊ የሚሆን ተሸናፊ በጦርነት ጊዜ ልጆቹ ማስተማር ይኖርበታል። ከሱ ብቻ አይደለም፣ በአጠቃላይ ግን እንደዚህ አይነት ተቋማት እንደዚህ መውጣት መቻል አለባቸው። ይሄ በጣም ተገቢ ያልሆነ ስራ ነው። በየትኛውም አቅጣጫ ትምህርት ቤቶችን የጦርነት ሰለባ ማድረግ ተገቢ አይደለም። ሁኔታው ያልተማረ ህብረተሰብን በመፍጠር የምዕራባውያኑ የድህረ ቅኝ ግዛት ሌላ መልክ ያለው ስውር ደባ እንዳለበትም የሚያሳይ መሆኑንም ባለሙያው ይናገራሉ። ብዙ ተማሪዎች ከትምህርት ገበታ ውጭ ይሆናሉ። ከትምህርት ገበታ ውጭ በሚሆኑበት ጊዜ አንደኛ ትራውማቲክ የሆነ ኤክስፒሪየንስ ያጋጥማቸዋል። የአእምሮ የመንፈስ ጭንቀት ያጋጥማቸዋል። ከዛም ውጭ ደግሞ ያ ጊዜያቸው በጣም ጥሩ ጊዜያቸውን ቀን ውስጥ ትምህርት ቤት የሚያሳልፉት ጊዜ እንደገና ሌላ ወደ መጥፎ ነገር የሚያውል ቤተሰብ በራሱ ጊዜና ጉልበታቸውን አብዞር ካላደረገ መጥፎ ነገር ላይ ይውላሉ ማለት ነው። ስለዚህ ትውልዱ ማቋረጥ ጠባሳ ራሱ ላይ የጣለ ነው ማለት ነው። እንግዲህ እነዚህ ልጆች ደግሞ ነገር ሲያድጉ ትምህርት ሳያገኙ በአግባቡ ሳይማሩ ከበንዱናል ነው በእንቅርት ጆሮ ደግፍ ነው ያለችን ሀገር እያጠፋ ነው እንደማለት ነው። እና ይሄ በጣም አደገኛ ነገር ነው። አንዱም በጣም ሁንጊዜ የሚሰማኝ ይሄ የአጠቃላይ የኮሎኒያሊዝም ጥረት አካል ነው። አየ ያልተማረ ትፈጥራለህ፣ ስደተኛ ነው፣ በቀላሉ ጉልበቱን ትበዘብዘዋለህ። ይሄ መበለጥ ነው ያዝነው ለሌሎች። በኢትዮጵያ እስከ 30 ሚሊዮን የሚጠጉ ተማሪዎች መኖራቸው ይነገራል። በመጀመሪያው ህግ የማስከበር እርምጃ፣ ቀጥሎም የህልውና ዘመቻ እንዲሁም ጦርነት የተባለው ይህ የሰሜን ኢትዮጵያ ነባራዊ ሁኔታ ሀገሪቱን ወዳልሆነ አቅጣጫ እየመራት መሆኑም ተደጋግሞ እየተገለጸ ነው። ለዲደብሊው ለተጠናቀረው ዘገባ ሰለሞን ሙጬ ነኝ።